زمن رقيق النت بوطاط عمرو وديانا ودي لولت تكفلوتال اديس عالم اديس ملك اديس طباي اديس وغكتان ستواتل مايكروسوفت ان ابل بيل جيت ان ستيف جوبز يا عالم عنوانوار بانزي غروم وطاطوچ ملكنا طبايون بايقير منالبات زاري بزي ملك منور اداغاچ نبر ساعت يهونون وطاتنت بوها بردو بوقتا مواشتو نفاس يهونون الزمن تقوطاطرو برقيق بروش بروح يهونون عالم كلوتال عالم يأنسون يأيمرو وطيت بايت تكم يأدام زر تدمو برايت بيت سابو تشنا بساينتيست توش بيتشاي هون نبر عالمين اندي كاقانيانات يا افريكا وطاتنت طباي مندنو يا هاجراچنس وطاتنت ملكو مندنو طبايوس مندنو هدار عند باربا منچ كتما ل 16ኛ ጊዜ ተከበረው يا افريكا وطاتوچ ور مكفچا مرها غبر دماق نبر باربا منچ انفرسيتي يتكبرو مرها غبرو يتلايو يا فيدرال يكلل بالسلطانات تغينتو بتال يا هاجر شماغليوچ يا يونيفرسيتي وطاتوچ يا ماهبرساب انقيوچ تادمو بتال يا سيتوچنا ماهبراي گوداي مينستير مينستر دكتور ايرگوگي تسفاي با 40 منچ كتما بدمقت بتكبرو يا افريكا وطاتوچ قن لاي تغينتو يا وطاتون قلفنت تناگرو ወጣትነት በርካታ አካላዊ ስሜታዊ አእምሮአዊና ስነ ልቦናዊ ለውጦች የሚስተዋሉበት ለቀጣይ ህይወትና ማንነት መሰረት የሚጣልበት ባህላዊ ሴቶችና ልምዶች የሚቀሰሙበት ዝንባሌና ተሰጦ ለመለየት ጥረት የሚደረግበት ወርቃማ የእድሜ ዘመን በመሆኑ በትምህርት ቤት አካባቢዎች በተለያዩ ስራም ተሰማርተው የሚገኙ ወጣቶችን ለሱስና ለአልባሌ ድርጊቶች ተጋላጭ የሚያደርጉ ለጉዳትን የሚዳርጉ በአፍላ የወጣትነት ስሜት በመገፋፋት የተቃና የህይወት መስመራቸውን በማሳትና የስነ ልቦና ቀውስ የስብዕናም ቀውስ ውስጥ እንዳይገቡ ተገቢውን ክትትልና ድጋፍ ማድረግ ከሁላችንም ይጠበቃል። ይህን ግዙፍ የማህበረሰብ ክፍል በአግባቡ መጠቀም ከተቻለ የሀገራችንን ቀጣይነት ማረጋገጥ ብቻ ሳይሆን ባጭር ጊዜ ውስጥ ተብትቦ ከያዟት የድህነት ማቅ ማላቀቅ ማትችልበት አንዳች ምክንያት ነው። ይህን ግዙፍና እምቅ አቅም በአግባቡ መጠቀም ባለመቻሉ ልማትና እድገታችን በሚፈልገው ልክ ወደፊት ሳይራመድ መቅረቱ ብቻ ሳይሆን ሰላማችንን ለማረጋገጥም አስቸጋሪ ሆኖብን ቆይቷል። ከቅርብ ጊዜ ወዲህ በተለያዩ ምክንያቶች በማህበረሰብ ወይም ባለም አቀፍ ደረጃ በፖለቲካ መሪዎች እየተወሰዱ ያሉ እርምጃዎች የወጣቱንና የወደፊቱን ትውልድ ጣፈንታ ባሉታዊ መንገድ እያወሳሰበው ስለሄደ ለምሳሌ አየር ንብረት ለውጥ ወጣቱ ከወትሮውም በላይ በማህበረሰብ ህይወት ውስጥ እያደረ እየጨመረ የመጣ ተሳትፎ እያሳየ ነው። በአየር ንብረት ለውጥ ላይ ፕሮባብሊ ትልቋ አድቮኬት እና አክቲቪስት ፍሬዳ ጉትበርግ ምትባል የ1617 ዓመት ወጣት ስዊድናዊ ይሄ ፓርት ሊሆነው ምንድነው አለማችንን እንደ ሲምፕሊ ከጥቅምና ቁስን ከማጋበስ ጋር አያይዞ የሚያያከሄድ እየፈጠረ ያለው በተፈጥሮ ላይ እየፈጠረ ያለው ችግር በኋላ የነገን ትውልድ ህይወት ምን ያህል ያጨለመ እንደሚሄድ መረዳት ጀምረዋል ወጣቶችና ይሄ አካሄድ አበዛችሁት አለማችንን ሊያጠፋ ነው እያሉ መከራከር ጀምረዋል። ዘርፎ የወጣቶች አክቲቪዝም በየጊዜው እየጨመረ ሄዷል። ይሄ ደግሞ ጥሩ ነው። ደህነት አድብቶ ለሚጠብቃት ሀገር ወዲህ ብልጽግናን ለምትናፍቅ ሀገር
دهنتن وديا لماش كنتر وطاتنت عينتنيا مينالو سرقوت لمي بزبزات هاجر سدت لمي على شقات هاجر طورنت لمي دقوسات هاجر وطاتنت مفتهينو وطاطوچ عند هاجر هايلنا غلبت اندهون وطاطوچ عالمن بحساباچونا بوقتاچو يملوت كفتنيا چلوتانا يمادرغ حقمم اندالاچو ወጣቶች አንድ ሀገር የጀርባ አጥንትና የጥንካሬው ምንጭ ስለመሆናቸው በማህበረሰብ ውስጥም ወጣቶች በጣም ቁልፍ ሚና እንደሚጫወቱ ወጣቶች የለውጥ ኃይል የአዳዲስ አስተሳሰብ አቀንቃኞች ተራማጅ ህብረተሰብ ክፍሎች እንዲሁም የማህበረሰብ መስተዋት መሆናቸው ይወራል። ትምህርት ለአንድ ሀገር ሁለንተናዊ እድገትና ብልጽግና ብሎም ዓለምን መለወጥ የሚያስችል ትልቅ መሳሪያ ነው። ትምህርት ያንድ ማህበረሰብ ዕውቀት ጥበብ ደንቦችን ወጎችን እንዲሁም ጠቃሚ ልምዶችንና ባህላዊ እሴቶችን ከሀገር የልማት ፍላጎትና ዓላማ ጋር በተጣጣመ መልኩ የሚሰርጽበትና ለቀጣዩ ትውልድ የሚተላለፍበት ወሳኝ የህይወት ምዕራፍ የሚገነባበት ሂደት ነው። የትምህርት ልማት የከፍተኛ ትምህርት ትልቁ መሰረቱ ያለው የመጀመሪያ ዲግሪ ላይ ነው። ዛሬ ብዙ ነገሮችን ከታጠቀ ሳይንቲስት እስከ መሐንድስ መሄድ ይችላልና ይሄን መሆን የሚቻለው ደግሞ ተቃዎችን በትክክል ተቆጣጥሮ በአግባቡ በመጠቀም ሂደት ላይ ነው። በአንድ እጁ መጥፋውን በአንድ እጁ መልሚያውን ለያዘ ወጣት እንደጋሞ አዛውንቶች ያሉ በእርጥብ ሳር እሳት የሚያበርዱትም በዝግጅቱ ሳይስፈልጉ አልቀሩ። አንድ ያርገን አይለየን አሜን። ኢትዮጵያ ትበርት እኛም እንጸልያለን። አንድውን የተበረነውን ሰላም እንሁን ለሰላም እንቁም። ወጣቶች እንድትሆኑ ለልማት ቁሙ ለሰላም ቁሙ። እርጥብ ሳር እሳትን እንዳጠፋ ሁሉ በትግስት ነገሮችን እዩ በማስተዋል እዩ ከኛ ተማሩ። ሀገራችን ኢትዮጵያን አስቀድሙ። ከላይ ወጣቶች ነው ኃይል ያዳዲስ አስተሳሰብ አቀንቃኞች መሆናቸውን ተክሻ ጎልማሶች ከውቀትም ሆነ ከህይወት ልምድ በመነሳት በትንካቄ መሄድን ስለሚመርጡ ለውጥን ለመቀበል ትንሽ ጊዜ ሊወስድባቸው ይችላል። ባንጻሩ ወጣቶች በተወሰነ ደረጃ ህልመኞች አይዲያሊስቲክ ስለሆኑ ለውጥን በቶሎ ሊቀበሉ ይችላሉ። የተረጋጋና እያደረ የበለጸገ የሚሄድ ማህበረሰብ የሁለቱንም አስተዋጽኦ ይፈልጋል። ለውጥን ለመቀበል ዝግጁ መሆን አለበት። በጉያ ሳታቅፎ በጀርባ ደህነትና አዝሎ ዛሬን መስነፍ አያስፈልግም። ከአባቶች ትግስትን ከእናቶች ርህራሄን ከባህል መልካምነትን ካለው መለገስን ከጠንካሮች ጥንካሬን የሚታጠቅ ብርቱ ወጣት ሀገር ትሻለች። እና መታገስን ገንዘብ ያደረገ ወጣት ያስፈልጋል። የመድረኩም ዋንኛ ዓላማ ይሄ ነበር። አገራችን ኢትዮጵያ የሀገራችንን መጻኢ ዕድል በመወሰን ላይ ከፍተኛ ሚና መጫወት የሚችሉና ባጭር ጊዜ ውስጥ እድገትና ብልጽግናን ማረጋገጥ የሚያስችል እምቅ አቅም ያላቸው የበርካታ ሚሊዮን አፍላ ወጣቶች ምድር ነች። ወጣቶች ወደናንተ ወደ ዩኒቨርሲቲ ማሮች ጋር በመመጣበት ጊዜ ደግሞ ትልቅ ነገር ይደረጋል። አሁንን ሶስተኛ ዲግሪ አለ። ሶስተኛ ዲግሪ ሲኖረኝ የሚጠበቅብኝ ፕሮፋይል ምንድን ነው? እናንተ ያቀብ ብዙ ጊዜ አነሳል ምንድነው ያቀብ አነሳል ብዙ ጊዜ ምንድነው ከለም ይተብቀው በዚህ በተለያየ የሰው ልጅ እድገት አይነቶች ማለት ከዚህ ውስጥ በአንዱ ላይ ሊሆን ይችላል በአንዱ ደግሞ ታች ሊሆን ይችላል። ነገር ግን አንድ ሰው በደም ደግሞ አድጋው የሚባለው መቼ ነው? እነዚህ የተለያየ የእድገት አይነቶች አዋህዶ አማቶ ከሄደ ካልሆነ ምንድነው የሚባለው? ውስጥ ክፍተት የሆነ እድገት ነው የሚባለው። ውስጥ ክፍተት የሆነ ስፒሪስ ካይንድ ኦፍ ዴቨሎፕመንት ይባላል። ኤጁኬሽን ወይ ትምህርት ማለት ነው። ከዚህ አንጻር ይሄ የዛሬው በአብዛኛው ለወጣቶች ወሳኝ የሆኑ እንትኖች ናቸው። እንግዲህ ከዚህ አንጻር ወደ ተማሪዎች ወይም ወጣቶች መታጠቅ የሚገባን እሴቶች ምን ምንድን ናቸው? ለምሳሌ የዓላማ መሪነት ወይም ጎል ሴቲንግ የምለው ነገር አለ። ዓላማ መሪነት በዚህ አመት አሁን የ2015 ትምህርት ስትመጡ የራሳችን ነው ጎል ማስቀመጥ አለብን። GPS ሲንት አመታል በዚህ ኮርስ ሲንት አመታል በዚህ ኮርስ ሲንት አመታል በዚህ ኮርስ ሲንት አመታል ማስቀመጥ አለብን።
يا علامة إنيا فعلا من ذا وين نسابة دبت نسالة من نقرشونا عون تعونت positive thinking بزونة قرشين ب positive ما يمايت لين دينورين جبا ችግርን የሚናገር ብቻ ሳይሆን ችግርን የሚፈታ ወጣት ያስፈልጋል። በዚህ የወጣቶች ንቁ ተሳትፎና ተካታችነት ለስብዕና ልማት በሚል መሪ ቃል በአርባ ምንጭ ከተማ በድምቀት በተከበረው መርሃ ግብር ሁሉም ተሰናስለዋል። ሽማግሌዎች በባህላቸው መርቀዋል። ምሁራን መንገድ ጠቁመዋል። ወጣቶች ልምዳቸውን አካፍለዋል። የማህበረሰብ አንቂዎች አንቀተዋል። ባለስልጣናት ድጋፍ ለማድረግ ቆርጠው ተነስተዋል። ለምሳሌ ከላይ ወጣቶች ለውጥ ኃይል ያዳዲስ አስተሳሰብ አቀንቃኞች መሆናቸውን ተክሻል። ጎልማሶች ከውቀት መሆነ ከህይወት ልምድ በመነሳት በጥንቃቄ መሄድን ስለሚመርጡ ለውጥን ለመቀበል ትንሽ ጊዜ ሊወስድባቸው ይችላል። በአንጻሩ ወጣቶች በተወሰነ ደረጃ ህልመኞች አይዲያሊስቲክ ስለሆኑ ለውጥን በቶሎ ሊቀበሉ ይችላሉ። የተረጋጋና እያደር እየበለጸገ የሚሄድ ማህበረሰብ የሁለቱንም ማስተዋጽኦ ይፈልጋል። ለውጥን ለመቀበል ዝግጁ መሆን አለበት። የወደፊቱን ብልጽግና ለማረጋገጥ ተስፋን ሰንዝረዋል። በዚህ መንገድ ለመገስገስ መማር ያሻል ይላሉ። በተለይ አዲሱን የለውጥ ጉዞ ተከትሎ ባለፉት 4 ዓመታት በተለይም ሴቶችና ወጣቶችን ማዕከል ያደረጉ መልከ ብዙና ግዙፍ ፕሮጀክቶች እየተቀረጹ ወደ ስራ ተገቡ። የትምህርት ሚኒስቴርም አገር ተረካቢ ለሆነ ወጣት ትኩረት በመስጠት በአግባቡ የሰለጠነ ከዘመኑ የዓለም ወጣቶች ጋር ተወዳዳሪ የሚያደርግ ዕውቀት ያለው በስነ ምግባሩ የተመሰገነ ምክንያታዊ ስብዕና ያለው ወጣት ለማፍራት በትኩረት እየሰራ ይገኛል። የብቻ አይደለም ለሀገር ልማት የሚወጡ ፖሊሲዎች ለወጣቱ ስብዕና ልማት ኩልህ አስተዋጽኦ ያላቸውና እርስ በእርሳቸው የማይጣረሱ እንዲሆኑ ለውጤታማነታቸው ሁላችንም በቁርጠኝነት እንድንረባረብ ግድ የሚለን ወሳኝ ጊዜ ላይ እንገኛለን። በሌላ በኩል በከፍተኛ ትምህርት ተቋማት የሚገኙ የምርምርና የማህበረሰብ አገልግሎት ዘርፎች የወጣቱን መልካም ስብዕና ለመገንባት የሚያስችሉ ችግር ፈቺ ጥናትና ምርምሮች በማካሄድ ተግባራዊ እንዲሆኑ ከሚመለከታቸው ባለድርሻና አጋር አካላት ጋር ተቀናጅተው ይሰሩ ይገባል። እናንተ ወጣቶች ተማሪዎቻችን አደራችሁን ለማለት የምወደው ነገር ያለንን ችሎታችንና ጊዜያችንን ሰናባክን በመጠቀም ራሳችንን ወገኖቻችንን ሀገራችንን ለማሳደግ የምንችለውን ትረት ሁሉ እናድርግ። ስለዚህ በዚህ ከመቼውም ጊዜ በላይ በተቀራረበ ዓለም ከመቼውም ጊዜ በላይ ቅርበት አንዱ ከአንዱ በየቀኑ የተገናኘ የሚውልበት ዓለም ውስጥ የተባበረች አፍሪካን መፍጠር በተባበረች አፍሪካ ውስጥ ደግሞ ጠንካራ ኢትዮጵያን መገንባት ይኖርብናልና ለዚህ የቀደምት አባቶቻችን ኢትዮጵያን አቆይተውልናል። ቀደምት መሪዎቻችን ደግሞ ፓን አፍሪካኒዝምን ጠንስሰው የአፍሪካ ሀገራት እንዲተባበሩ በዓለም ተጽዕኖ እንዲፈጥሩ ተስፋ ያላት አህጉር መሆኗን ሊያሳዩን ችለዋልና እኛ ወጣቶች ደግሞ ከአባቶቻችን ተምረን ጠንካራ ኢትዮጵያን እንድንገነባ ጠንካራ ህብረት ያለውን አፍሪካ እንደ አንድ አህጉር ሳይሆን እንደ አንድ አገርም የሚተማመኑ አብረው የሚሰሩ ሀገራትን ለመፍጠር የሁላችንም ድርሻ ይኖርብናል። ወጣትነትን ለልማት፣ ለእድገት፣ ለመልካምነት፣ ለበጎነት፣ ለሀገር እድገት መጠቀም አስፈላጊ ነው።